ያስታውቃል ሰው ወዳጅነቱ ወሬው ከሰው ደርሶ ተሰማ በማንም ያለ ተገዘ ነፋቀ Let it be.
በደመቀበት በሞቀ ደሪ ለቅፍ የተዘረጋ እጅ ገፍታሪ እንደ መስቀል በራሪ በየሞቀበት እናመሰግናለን። ቀደም ሲል ሁለት ተወዳዳሪዎች ስራቸውን አቅርበውልን ነበር። ትዕግስት አንተነህ በኤልኤም 5 ተወክላ፣ እንዲሁም ደግሞ ዝንታለም ባየህ በኤልኤም 3 ተወክለው ትዕግስት የነጻነት መለሰን ሁሉን ትቼ፣ እንዲሁም ደግሞ ዝንታለም የህብስት ጥሩነህን ከመሸ መጣህ የተባለ በጣም ታዋቂና ተወዳጅ ሙዚቃ በተለይ ከነ ክሊፑ ነው ማስታውሰው ሙዚቃና በጣም ቆንጆ ሙዚቃና ስራ ነበረ። እናመሰግናለን። መልካም እድል እንዲሆንላችሁ እንመኛለን። ወደ ዳኞች አስተያየት እናልፋለን። እሺ፣ ትዕግስትና ዝንታለም የሁለታችሁም የሙዚቃ ምርጫ ዳኞች ካቀረቡላችሁ ውስጥ ቆንጆ ነው። ሁለታችሁም የመረጣችሁት በጣም ትክክለኛ ምርጫ ነው። ትዕግስት ካንቺ ስጀምር አሁን ምንድነው የገባኝ ያለው ሙዚቃን የመረዳት ችግር አይደለም አንቺ ጋር ያለው፣ በቃ የልምምድ ኤክስፒሪየንስ መትጋት ምናምን አይነት ነገሮች ናቸው። ችግሮችሽ በሙሉ በስራ የሚቀረፉ ናቸው። ከቅኝት ጋር በተያያዘ ስናነሳ የነበረው ነገር በጣም ከቅኝት ስትፈራርሽ ነበረ እዚኛው ዜማ ላይ። ከዛ ደግሞ ሪትም ለምን እንደምትቸገሪ አልገባኝም። ጥሩ ነበርሽ እኮ ያለፉት ሳምንታት ላይ ከሪትም ጋር ብዙ አንስተን ምናቅ አይመስለኝም ተሳስቼ ካልሆነ።
አሁን አይኖቼ ያዩ የሚለው ቦታ ምንም ላገባብ የሚያስቸግር አይደለም። ምንም ነው ምንሽ። እንደውም መሀል ላይ ያለው ሌላኛው የዜማ ክፍል ከሰከንድ ቢት ወይም ዊክ ቢት ከምንለው ላይ የሚነሳዋል፣ እሱ ጋር ብትሳሳች ይሻለኝ ነበር። የሚከብደው ቦታ ላይ ተሰሪና ቀላሉ ቦታ ላይ ሪትም ብትሳሳች ነበር። እና መረዳት አልቻልኩኝም ለምን እንደዚ አይነት ስተት። ከዛ ደግሞ ጉልበትሽ ቅድም ያ ሁሉ አድናቆት ፈሶ ለጉልበት፣ አሁን ደግሞ ጭራሽ አትሰሚም። በቃ የባንዱ ግሩቭ ቶታሊ ውጦሻል። በተለይ ሎው ላይ ያሉ የዜማ ክፍሎች ላይ ምን ያዘምሽ እንደሆነ ራሱ ምንም አይሰማም ነበር። እና ዜማው እንደሚፈልገው ነው አይደለም አዛዛማችንን የምናደርገው። ሶ እንዲሰማ መሆን ያለበት ቦታ ላይ እንዲሰማ ወይ ግማሽ ከፍ ብትል ብዬ እያሰብኩኝ ነበር። እና ከላይ ደግሞ ያስቸግርሻል ሬንጁ ብዬ አሰብኩኝ። እና ወይ በዚህ ላይ ከወሰንሽ ደግሞ ተገቢውን ጉልበት ሰጥተሽ በደንብ እንዲሰማ ማድረግ ይሻል ነበር። ግን ከሪትም እና ከቅኝት ጋር የተያዘው ነገር ትንሽ አስቸጋሪ ነበረ። ዝንታለም አንቺ ጋም በጣም ተመሳሳይ ሀሳብ ነው ያለኝ። ቅኝት ላይ በጣም ችግር ነበረ፣ ሪትም ደግሞ በጣም የባሰ ነበረ። በቃ ያንቺ ጋ ባንዶቹ ለማስተካከሉላ እስኪቸገሩ ድረስ ነው። እውነቱን ነው የምነግርሽ። አልፎ አልፎ መገልበጥ ምናምን፣ አንዳንዴ ደንቀፍ ማለት ምናምን ሊያጋጥም ይችላል። ግን ቶታሊ ተጀምሮ እስከሚያልቅ ድረስ የነበረው ነገር በጣም ከባድ ነው። ሪትም ላይ የነበረው ችግር በጣም ከባድ ነው። ከዛ ግን በጣም ሲሪየስሊ እንድትወስጂው የምፈልገው ሀሳብ ምን መሰለሽ፣ በጣም ስማይል እያረግሽ ነበር ስትዘፍኝ ነበረው። እና ስማይል ማለት እንዲፈገግ ብለን ሀፒ ሆነን ደስተኛ ሆነን ስንዘፍን የቮካል የቶናችን ከለር ይለወጣል። አይኔን ጨፍሜ ብሰማሽ ፈገግ ብለሽ እየዘፈንሽ እንደሆነ አውቃለሁ። ግን የዘፈኑ ኮንሰፕት እሱ ነው ማለት በጣም ፈገግ ተብሎ ሀፒ ተኩኖ የሚዘፈን ዘፈን ነው እንዴ? አይደለም፣ አይደለም። የተከፋሽ ሴት፣ የበደለች ሴት፣ በቃ ግጥሙን ታውቂዋለሽ። ካራክተሩን መላበስ ማለት እሱን ስሜት ማምጣት ማለት ማለት እና በጣም ያ የደስታ ስሜት ነበረ የሚሰማው ድምጽሽ ውስጥ which is emotion ወይም ስሜት ወይም expression ከምንለው ጋር በጣም የሚፋለስ ማለት ነው። እና እሱን በደንብ ዘፈኑን ገብቶሽ ብትይው ጥሩ ነው። የዜማው ሀሳብ፣ የግጥሙ ኮንሰፕት፣ ግጥሙ ውስጥ ምን አይነት ስሜት ነው የተንጸባረቀው፣ ካራክተሯ ወይም አንቺ የመረጥሻት እዚህ ዜማ ውስጥ ያለችው ካራክተር ምን አይነት ነው ስሜቷ የሚለውን ተረድቶ ከዛ ደግሞ ትንሽ ለስለስ ተደርጎ እየተባበለ ሚዜም ዜማ ነው። ጉልበት ሳይበዛበት ኦልሞስት ሹክሹክታ ነው በነገራችን ላይ። በቃ በሹክሹክታ ሚዜም አይነት ነገር ነው የዘፈኑ ባህሪ እና በዛ ውስጥ ነው ስሜቱ በደንብ የሚገለጸው። ደስተኛ አይደለሁኝም በዚህኛው ፐርፎርማንስ። ብዙ ነገሩ ከሪትም አንስቶ ችግር አለበት። እሺ ብሩኬ፣ ትግስት አንተነህና ዝንታለም ባየህ እንኳን በድጋሚ በሰላም መጣችሁ። የነጻነት መለሰን ሁሉን ትቼን ነው ትግስቴ የተጫወትሽው እና ያንቺን ከለር በጣም ነው ደስ የሚለው። በጣም ጥሩ ከለር ያለው ድምጽ አለሽ። እሱን ድምጽ ግን እንዴት ነው ማበልጸግ የምችለው የሚለው ላይ ብሰሪ ደስ ይለኛል። ምንድን ነው ትንፋሽ አወጣጥ ያንን ቆንጆ የሚባለውን ከለር ይዞ ማቆየት፣ አንድ ቦታ በጣም ጥሩ ከለር አለው ብሎ ጆሮ ሲስብ መልሶ የመጥፋት ነገር አለው። ከፍራቻሽ ጋር ከድምፅ አወጣትሽ ትንፋሽ አያያዝሽ ጋራ ተሆኖ አንቺን በደንብ እንዳናይሽ እየሆነ ነው እና በጣም ልሰሪበት የሚገባ ነገር ድምፅ አወጣጥ፣ ትንፋሽ አያያዝ በደንብ አንድ አፍሽን ከፈት አድርገሽ ከውስጥ የሚወጣ ድምፅ ካወጣሽ ብዙ ጊዜ የመዋዠቅ ነገሩ ይቀንሳል ማለት ነው እና ኤክሰርሳይዝ እሱ ላይ በደንብ ብታረጊ። ከቅኝት ላለመውጣት ደግሞ ቅኝቶችን በደንብ የምዘፍኝበት ዘፈን ትዝታ ከሆነ የትዝታ ስኬልን ባንቺ ድምጽ በየትኛው ሜጀር ላይ እንደሆነ ካወቅሽ በኋላ በሱ በደንብ ወደ ላይ ወደ ታች እየወረድሽ በደንብ ኤክሰርሳይዝ ማድረግ ይጠበቅብሻል እና ለወደፊት የምታስተካኪውን ነገር ነው የምነግርሽ። ብዙ ችግር የነበረው ሪትም ናይ ነው። ሪትም ድሮ የምንልሽ እኮ እንዲህ እያልሽ በሰውነት ትይዣለሽ አስተካክሊ ነው እንጂ የሚታይ አይሁን ነው እንጂ ሳይታይ ሲቀር እንዲበላሽ አይደለም። አሁን ምንድን ነው የሆነው? የሆነ ድሮ እያልሽ በዳንስ ሪትሙን ለመያዝ ትሞክሪ ነበርና የሪትም ብዙ የተጋነነ ችግር አልነበረም። አሁን ግን ሪትሚካሊ ያለው ነገር ብዙ ችግር አለ። እየቆጠሩ መስራት ሳይሆን እዚህ ጋር ሪላክስ አድርጎ መጫወትን መልመድ አለብሽ። ከድምጽም ብዙ ከቅኝቱ ትውጪ ነበረ። እነዚህ ነገሮች ይስተካከሉ።
ዝንታለም ባየም የብስት ዘፈን ገና ሲጀመር እንግዲህ ብሩኬ እንዳለው ለስላሳ ዘፈን ነው። በጣም ለማሳዘን የሚያስፈልገው ዘፈን ነው። እንዳለው በሳቅ የሚዘፈን ዘፈን አይደለም እና ተመስጠሽ ሀዘኑን ማጋባት ነው እንዴ የሆነ ቁጭትን ብስጭትን ምናምን በቃ ከመሸ ከረፈደን የመጣው ነው ነገርየው። እና ለይቅርታ ቦታ የሌለው ሰው ሆኖ የተገኘ ሰው እየሳቀ እዚህ ጋር አጋባም መንፈሱን ገባሽ። ሶ ስጀምሪ በቃ የፈራሹ ይመስላል ራሱ ዜማውን እና ያስታውቃል ችግር ላይ እንደነበረ። በኋላ ግን እየተፍታታ መጣ ጥሩ ሆነ ሲባል ደግሞ ተመልሶ ከቅኝት የመውጣት ሪትም ችግር ሪትሙን እንደውም ችግር በጣም እርግጠኛ ያልሆንሽባቸውን ቦታዎች ድራመሩን ዞረሽ ሁሉ አይተሽ ከሱ እጅ ለመነሳት ኮንዳክተር ፈልጋለሁ መሰለኝ እዚህ ጋር እና ድራመሩን አይተሽ ከሱ የሪትም አገባብ ጋር ራስሽን አጀስ ለማድረግ የሞከርሽው ነገር አለና ሪትሚካሊ ይሄ ዘፈን ጥሩ አልነበረም። ለጉሮሮሽ የተስማማ ቢሆንም ሪትሚካሊና አንዳንድ ቅኝት ላይም ችግር ነበረው እና እነዚህን ነገሮች አስተካክሉ። መልካም እድል። እሺ፣ ብዙ ሀሳብ ተብሏል። ትንሽ ጥቂት ልበል። ትግስት፣ ያው ዘፈኑ ትልቅ ዘፈን ነው። አሬንጅመንቱ በተለይ ግዙፍ አሬንጅመንት ነው እና የተፈጥሮ ቀናሽን በጣም ነው የምወደው በጣም። አሁንም ግን ትንሽ ጊዜ አለመስጠት የሚታየኝ ነገር ጨከን ማለት አለብሽ። ሙዚቃ ትንሽ ጭካኔም ይፈልጋል ጊዜ ይፈልጋል እና ኤክሰርሳይዝ ነው አንቺ ጋር እንትን በለው በቃ ልምምድ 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 ነው። ትንሽ እሷን ነገር ብትሰብሪ በጣም ቃናሽ ደስ ይላል፣ አቅምና ልሽ ያስታውቃል። ተመሳሳይ ችግሮች ደግሞ የነበሩት ሪትም የምንላቸው ነገሮች እነዚህ ሁሉ የመጡት ከልምድ ትሬኒንግ አለማድረግሽ ነው። ስለዚህ እነዚህ ነገሮች ይስተካከሉ። ሌላው ጥሩ ነው የተፈጥሮ ድምጽሽ፣ ምንም ጥያቄ የለውም። ዝንታለም እና ሜጀር የወረደባችሁ ይመስለኛል። የሁለታችሁ መሰረታዊ ችግር ሜጀሩ የወረደባችሁ ይመስለኛል። ዝንታለም መጀመሪያ ላይ ልንሰማሽ አልቻልኩም እኔ እንደዚህ አይነት ነገር ኃላፊነቱ መውሰድ እናንተ ናችሁ ያለባችሁ። ምክንያቱም እንደ ውድድር ሜጀር ሲወርድ ጉሮሯችሁ ላይ አለመመቸት ሲኖር አይ ቀይርልን ብለን ሙዚቀኞቹም ባንዶቹ ማስቀየር ግፋ ግማሽ አይደለም። አንድ ሜጀር ወጥታችሁ አንድ ኖት ወጥታችሁ መጫወት ትችላላችሁ ማለት ነው። ሌላ መሰረታዊ ነገር ልንገርሽ፣ ምክንያቱም ይሄ ከዚህም ሲወጣ የሚያስፈልግ ነገር ነው። አንዳንድ ዜማዎች አይሰሙም ነበረ፣ ትሸውጃቸው ነበር፣ ግጥሞች ትሸውጂ ነበር። ከዚያ ቅድም እንዳሉሽ ፈገግታው ሁሉ እኔ በሌላ ነው ማየው የነበረው፣ በአንዱ ጋር ዞረሽ ድራመሩ ጋር ታያለሽ። ይሄ ሲወጣ ብዙ ኦዲየንስን የመናቅ ያህል እስኪመስል ድረስ ለምን ብዙ ድምፃያኖች እኔም ቁጭ ብዬ ሲያረጉ ሳያልወድም፣ ስለዚህ ሰው ይከታተላል። ስለዚህ እነዚህ አይነት ነገሮች ከምንድን ነው ከጥናት ነው ቢመጡ እንኳን ነገር በመሸወድ አይደለም። ስለዚህ እነዚህ ነገሮች መሰረታዊ ለምን ምክንያቱም አብረን ስለምንቀጥል ብዙ ነገሮችን ተራርመን አሪፍ ድምፃ እንድትሆኑ ነው የምፈልገውና ሌሎ በተረፈ ሌላው ጥሩ ነው። መልካም እድል ለሁለታችሁም እመኛለሁ። አመሰግናለሁ።